የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን ዛሬ ስድባ መቅደሰ ማርያም አቡነ ሙሴ አንድነት ገዳም ትልቅ ታሪክና አጓጊ የሆነ ታሪክ ይዘንላችሁ ቀርበናል። በዚህ የድባ መቅደሰ ማርያም እና አቡነ ሙሴ አንድነት ገዳም ውስጥ ብዙ ታሪክና የቅዱሳን ቦታ ስለሆነ ታሪኩን ተረድታችሁ አይታችሁ ይህን ቦታ በረከት እንዲደርሳችሁ ቀጣዩን ሙሉ ቃለ ምልልስ እና የቦታውን ገጽታ እናቀርብላችኋለን። ተከታተሉ። በሰሜን ወሎ ሀገረ ስብከት ድባ መቅደሰ ማርያም ወአቡነ ሙሴ አንድነት ገዳም በአማራ ክልል በሰሜን ወሎ ዞን በዳውንት ወረዳ በ011 ቀበሌ ውስጥ ይገኛል። አስተዳዳሪውም ቆሞስ አባ ዮሴፍ ድንበሩ ናቸው። አባ ዮሴፍ ድንበሩ ይባላሉ። እኔ መጣሁት ሰሜን ወሎ ዳውንት ወረዳ 011 ቀበሌ ውስጥ የሚገኘው የድባ መቅደሰ ማርያም አቡነ ሙሴ አንድነት ገዳም እንደዚሁም በዙ በተጠራ ነው ወረዳ ዳውንት ወረዳ 06 ቀበሌ የሚገኘው የፈንሳ ገዳም ወረዳ አቡነ ተክለ ሃይማኖት አንድነት ገዳም የሁለቱ ገዳማት አስተዳዳሪ ነኝ። የድባ መቅደሰ ማርያም ወአቡነ ሙሴ አንድነት ገዳም የተመሰረተው በጻድቁ አቡነ ሙሴ አማካኝነት ነው። ጻድቁ አቡነ ሙሴ ደግሞ ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን የለወጠበት የሙሽሮቹ ልጅ ናቸው። ለታሪኩ ለማንሳት ያክል ዶክማስ የሰርጉ ባለቤት ነው። ሴቲቱ ሙሽራ ጥርስ ቅላት ትባላለች። የዶክማስ ልጅ ናት። ወንድየው ሙሽራ ዮስጦስ ይባላል። የጸራዩ ዮሴፍ ልጅ ነው። የእመቤታችን የድንግል ማርያም ከሰርጉ የመገኘት አንዱ ምክንያት የጸራዩ ዮሴፍ ልጅ ስለነበረ ነው። ወንድየው ሙሽራ ማለት ነው። እንግዲህ ያው ሌላው ታሪክ ስለሚታወቅ እንግዲህ አቡነ ሙሴ ከነዚህ ብሩክ ከሆኑ ቤቶች ከተባረኩ ቤት የተገኙ ታላቅ ጻድቅ ሲሆኑ ወደ ኢትዮጵያ እንዴት ሊመጡ ቻሉ ስንል ያው በሰራተ በቤተክርስቲያን ስርዓት እድሜያቸው ለትምህርት ሲደርስ ለመምህራን ተሰጥተው ውስጥ 80 አድባረ መጻሕፍትን ተምረው እንደ ሐዋርያት የሐዋርያትን ስራ በመስራት ያው ሲዘዋወሩ ድጉ ሲፈጉሱ ሲያነሱ ከቆዩ በኋላ በግብጽ አንስጣቴዎስ ቴዎዶሲዎስ ተብለው ለ40 ዘመን ነክሰዋል። ከዛ በኋላ በመንግስት ስርዓተ መንግስቱን ለሚመለከተው አስረክበው እሳቸው ወደ አስቄጥስ ገዳም ሄደዋል። በአስቄጥስ ገዳም ላይ ልብሰ ምንኩስናን ከለበሱ በኋላ የመጀመሪያው ሊቀ ጳጳስ አቡነ ሰላማ ሲያርፍ ለሁለተኛ ጊዜ አቡነ ሙሴ ከአስቄጥስ ገዳም ተመርጠው ካል ሰላማ ተብለው መጥተዋል። ስማቸው አባ ዮናስ ይላቸዋል በታሪከ ነገስት ማለት ነው። ግን የኢትዮጵያ ሁለተኛ ሊቀ ጳጳስ ሆነው ወደ ኢትዮጵያ መጣዋል። የኢትዮጵያ ሁለተኛው ጳጳስ ሆነው ወደ ኢትዮጵያ የመጡት ጻድቁ አቡነ ሙሴ አብያተ ክርስቲያናትን ማነጽ በኢትዮጵያ ከሰሯቸው ስራዎች አንዱ ነው። ለመጥቀስ ያክል በመቄት ወረዳ እነ አዲስ አምባ መድኃኔዓለም፣ በዋርላ እነ ጭራ መድኃኔዓለም፣ በጋይንት እነ ወቅሮ ጊዮርጊስ እና የመሳሰሉት ዳውንት ላይ ሲደርሱ እንግዲህ ድባ ማርያም የምትባል ቦታ ላይ አንጸዋል። እሱ ቦታ እንደተመሰረተ ሲባል ድብ የምትባል አውሬ እንደነበረችበት ነው ታሪኩ ወይም ገድላቸው የሚነግረን። እሷን አውሬ ከዛ ከቦታው አስወግደው መስከረም 20 ቀን ጠዋት 1 ሰዓት ጀምሮ በ3 ሰዓት ውስጥ ያጠናቀቁበት በረድኤተ እግዚአብሔር ወይም በመላእክት ተራዳኢነት መስከረም 21 ቀን ቅዳሴ ቤቱ የተደረገበትና በውስጡ 7 ቤተ መቅደስ የያዘ ፍልፍል ዋሻ ግዙፍ ህንፃ ቤተ ክርስቲያን ይገኝበታል ማለት ነው። ይህ የተጠቀሰው የድባ መቅደሰ ማርያም ዋሻ ቤተ ክርስቲያን ለ1600 ዘመን የቆየ ነው። ብፁዕ አባታችን አቡነ ሙሴም በዚህ ዓለም ላይ ከእግዚአብሔር የተሰጣቸው የእድሜ ጸጋ ስለነበረ እስከ 900 ዓመት ድረስ እንደነበሩ ከልደተ ክርስቶስ ከክርስቶስ እርገት በኋላ እስከ 9ኛው መቶ ክፍለ ዘመን ድረስ እንደነበሩ ታሪክ ያስረዳል ማለት ነው። ታሪኩን የሰማነው ጻድቁ አቡነ ሙሴ የመሰረቱት ገዳም ዋሻ ቤተ ክርስቲያኑ ከእድሜ ብዛት ጉዳት እየደረሰበት ይገኛል። ቦታው ግዙፍ ህንፃ ቤተ ክርስቲያን ነው። ቅድም እንዳልኩት ለ1600 ዘመን ያስቆጠረ ሲሆን የመሰነጣጠቅና የመፈራረስ አደጋ ደርሶበት የቅርስ ጥበቃ
ባለሙያዎችን በቦታው ላይ በመገኘት ጥናት እየተደረገ ሙከራ እየተደረገ ነው። ተገና ሙከራ ሆኖም ግን ካለው የበጀት ጥረት አንጻርና ከአቅም ማጣት የተነሳ ስራው እየተካሄደ አይደለም። የተቋረጠበት ሁኔታና በተለይ በዘንድሮ አመት አስከፊ ሆነ በአገራችን ላይ በተከሰተው ጦርነት ምክንያት ለስራ የቀረቡት ማቴሪያል መዘረፍ፣ ብረታ ብረቶች መወሰድ፣ ለስራ የቀረቡት ማቴሪያሎች ለምሳሌ እንደ ሲሚንቶ ያሉ ነገሮች፣ ኖራ ነገሮች እነሱ ከጥቅም ውጪ ሆነበትና ገዳሙ ለሌሎችም ያው ቅርሱ ላይ ይሄ ደረሰ ባይባልም ተንቀሳቃሽ ቅርሱ ተወሰደ ባይባልም አስከፊ ለሆነ ችግር የተጋለጠበት ሁኔታ ነው ያለው። ከዚህም ባሻገር በቤተ ክርስቲያን ውስጥ የሚገኙ ታሪካዊ ቅርሶች ጉዳት እየደረሰባቸው እንደሚገኝም ቆሞስ አባ ዮሴፍ ድንበሩ ነግረውናል። ተንቀሳቃሽ ቅርሶችን ስንመለከት በውስጡ ከ67 በላይ ብራና መጻሕፍቶች፣ ዘውዶች፣ ከብር ከወርቅ የተሰሩ መስቀሎች፣ ልዩ ልዩ አቡነ ሙሴ ከውጭ ዓለም ሲመጡ ይዟቸው የመጡ መገልገያ የንዋያ ቅድሳቶች ያሉበት ሲሆን ግን በፍሳሽ ዋሻ ውስጥ በመቀመጡ ምክንያት ቅርሱ ወይም መጻሕፍቱ ንዋያ ቅድሳቶቹ ለብልሽት እየተጋለጡ ለዝገት እየተጋለጡ ያሉበት ሁኔታ ያው ነገራችን ላይ ገዳሙ ለሁለተኛ ጊዜ የተገደመው ገዳሙ ተቋርጦ ቆይቶ 2006 ዓመተ ምህረት ነውና አካባቢው በመመናን ተከቦ በመመናን ተይዞ ስለቆየ ቦታው የቤተክርስቲያኑ ይዞታ በመመናን ስለተያዘ ውጭ ላይ አውጥተን ቃቤት ለመስራት እንኳን አቅማችን አልቻለም። በምንችለው በድንጋዩም በእንጨቱም አድርገን ቤት መስራት ስንችል ግን በቂ የሆነ ቦታ ባለመኖሩ ዋሻ ውስጥ ላይ ቅርሱ ጥቅም ውጭ ላይ እየሆነ ያለበት ሁኔታ ነው። ዋሻው ሲያፈስ እርጥበቱ እሱ ጥቅም ውጭ እየሆነ ያለበት ሁኔታ ነው እና ከዛ ጋር ተያይዞ ሙዚየም ይገነባል በሚል እቅድ እዛ አካባቢ ላይ ያሉ ምዕመናኖች እንዲነሱ ተደርጎ ነበር። ግን ገዳሙ ምንም አይነት ካሳ ሊከፍል ስላልቻለ ወደ 3 ሚሊዮን ነው የተጠየቀው ካሳ ለማስነሳት ማለት ነው። ምዕመናኖቹ ቢነሱ ግን ህዝቡ ቢለቅ ቦታውን ለቤተክርስቲያኑ ክፍት ቢደረግ እቃ ቤት መስራት ሙዚየም መስራት ይሻላል፣ ቅርሱን መታደግ እንችል ነበር። በዚህ ሁኔታ ስንት ሌሎች ኢትዮጵያ ላይ የሌሉ መጻሕፍቶች እዛ ቦታ ላይ አሉ። ነገር ግን ለትውልድ ጥቅም እየሰጡ አይደለም ያሉት፣ እየደበዘዙ እየጠፉ ያሉበት ሁኔታ ነው እና ቅርሱም አሁን ይሄ ለመፍረስ እየተዘጋጀ ያለበት ሁኔታ የኢትዮጵያ ህዝብም የደረሰለት አይደለም፣ በምንም አይነት ድጋፍ እየተደረገለት አይደለም እና የሁሉም ኢትዮጵያውያን መረባረብ ቢሆን የቤተ ክርስቲያኑ ከእድሜ ብዛት የመፍረስ አደጋ፣ ቅርሶቹ በምቹ ሁኔታ ባለመቀመጣቸው የመበላሸት ሁኔታን ተንተርሶ በአካባቢው እንደ ሙዚየም የሚያገለግል ዕቃ ቤት ለመገንባት ቦታ ባለመኖሩ በአካባቢው የሰፈሩ 16 ያህል አባወራዎችን ከቦታው ለማስነሳትና የካሳ ክፍያ ለመክፈል አቅም ማነስ፣ በተጨማሪ በገዳሙ የሚገኙ መነኮሳት ገዳሙንም ሆነ ራሳቸውን በገቢ ማስገኛ ስራ የሚደግፉበት ቁሳቁስ በአካባቢው በነበረ ጦርነት ሳቢያ መዘረፉ ችግር ፈጥሮባቸዋል። በቦታው ላይ የሽመና ስራ፣ እንደዚሁ የፊሲንጀር የሾራ ማሽኖች ተሞክሮ እየተደረገ በሱ እየተንቀሳቀስንና አንዳንድ ፍየል ማርባት ስራና የእንስሳት ማርባት ስራ ተሞክሮዎች አሉ። በእንደዚህ ሁኔታ በቂ የሆነ እንትን አይደለም፣ ሙከራው ቦታው ላይ ያለውን እንቅስቃሴ ነው እንጂ በዚህ ይተዳደራል ማለት አይደለም። ምዕመናን ከሚያደርጉት ድጋፍ ነው እስካሁን ስንከለከል የነበረው። ወደ ቦታው የሚመጡ ጎብኚዎች አንዳንድ ለመሳለም ሲመጡ ከሚያወት ችግራችንን በማሳሰብ ከሚያደርጉት ድጋፍ ነው እና መነኮሳቱ ራሱን ከልመና ነፃ ለማውጣት እየተንቀሳቀሰ ያለበት ሁኔታ ላይ ነበረ። ያው ሁኔታዎቹ እንዳልነበሩ ሆኑ እንጂ ማለት ነው። ጦርነቱ ባጋጠመው በአካባቢው ላይ በተከሰተው ጦርነት ምክንያት መነኮሳት እጅ ስራ የሰሩባቸው የነበሩ ማሽኖች ተወስደዋል፣ ስንጀሮች ተወስደዋል፣ የገዳሙ ሱቅ ከተማ ላይ የነበረውም ተዘርፏል። በሱ ምክንያት መነኮሳቱ የሚንቀሳቀሱበት ምንም አይነት የገቢ ምንጭ ባለመኖሩ አሁን ለረሃብ ለችግር ተጋልጦ ነው ያለው። ሊበተን መነኮሳቱ ጫፍ ላይ ያለበት ሁኔታ ነው ያለው። ምክንያቱም የሰው ልጅ ካልበላ ካልጠጣ ምንም ከጸሎት መልስም ቢሆንም እንኳ የሆነ ነገር ያስፈልጋል። ግን እንግዲህ ከሐምሌ ጀምሮ መንገድ አልነበረም፣ ምዕመናን ወደ ቦታው ላይ የመጡበት ሁኔታ የለም። መስከረም አራት በትልቁ የሚከበረው የጻድቁ የአባታችን የአቡነ ሙሴ ሊቃነ ጳጳሳት ሳይቀር ተገኝቶ የሚከበር በዓል ባለመከበሩ፣ ምዕመናን ወደ ቦታው ባለመጣታቸው አመታዊ ገቢ ሙሉ ለሙሉ በመቋረጡ መነኮሳቱ ምንም አይነት የገቢ ምንጭ በማጣቱ አሁን ምግብ በማጣት ምክንያት ጫፍ ላይ ነው ያለው። ሊበተን
እንግዲህ ከ2006 ዓመተ ምህረት ጀምሮ አሁን 67 መነኮሳት ደርሷል። እንግዲህ በዚህ 8 ዓመታት ውስጥ በመመናን ጥረት የተሰበሰበ መናንያን አሁን ባንድ ልናጣው የተዘጋጀንበት ሁኔታ ነው ያለው። ሊበተን ጻፍ ላይ ያለበት ሁኔታ ነው ያለው። በዛ አጋጣሚ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድምጽ የሚደርሳቸው ሁሉ እንደው ሁሉም የዘርሻውን ተወጥቶ አባቶች ቦታው ላይ እንዲቆዩ ቢደረግ። በሌላ በኩል አብነት ትምህርት ቤቶችም አሉ። እነሱም በተመሳሳይ ችግር ላይ ነው ያሉት። ገዳሙ ላይ ያሉት ማለት ነው። ተመሳሳይ ችግር ላይ ነው ያሉት። ያው ገዳሙ ካላገኘ እነሱ ከየት ያገኛሉ? እንደ ድሮ በኮፌ ዳለቁ ለምኖ እንጀራ ከመንደር ተለምኖ የሚለው አኗኗር ቀርቷል። እሱ አሁን የለም እና አብነት ትምህርት ቤቶቹ ተዘጉ ማለት ቤተክርስቲያን ነገ ተዘጋይ ስለሆነ ይሄም ትኩረት የሚያስፈልገው አንድ ነው። በ2008 ዓመተ ምህረት የቅርስ ጥናት ተደርጎ ዋሻው ጥገናና እድሳት እንዲደረግለት እንቅስቃሴ ማድረግ ተጀምሮ ነበር። 2008 የክልሉ ባህልና ቱሪዝም መሐንዲሶች ቦታው ላይ እንዲረግጡ ተደረገ። እንዲህ እየተባለ እስካሁን ድረስ የተሰራ የሚባል ተጨባጭ የሆነ ብዙ ስራ ባይኖርም ወደ ቅርስ ጥበቃ ዋና ማዕከል የደረሰበት ሁኔታ ነው ያለው ጉዳዩ። እና እንግዲህ ተጠንቶ የመጀመሪያ ዙር ወደ 8 ሚሊዮን አካባቢ የሚጠይቅ ስራ ተጠንቶ ቀርቦ ነበረ 2009-10 አካባቢ ባለሳሳት። እሱ ተጸርቆ ወደ ስራ ሊገባ ሲል ይሄ ኮቪድ ገባ። ከዛ በኋላ ደግሞ ጦርነቱ ተከሰተ። በዚህ መካከል ብዙ ስራ ሂዷል ባይባልም ወደ 3 ሚሊዮን ተጀምሮ ነበረ ድጋፍ ተገኝቶ ማለት ነው። ነገር ግን ግዥ ተፈጽሞ ማቴሪያል ቀርቦ ስራ ተጀምሮ እያለ ነው የጦርነቱ የመጣውና ስራውም ሳይሰራ ማቴሪያሉም ቀርቦ እንዳልነበረው ነው የሚሰረቀው፣ የሚዘረፈው፣ ተዘረፈው፣ ተሰረቀ፣ የተበላሸውም ተበላሸ ማለት ነው። በቅርስ ጥበቃ እርዳታ ሰጥቶ ነው ድጋፍ አድርጎልን ነው እና የሙያ ድጋፍም ሲያደርግ ነበረ። እውነት ለመናገር አሁን ባለው አቅማችን ሙዚየም ወደሚለው አቅም ለመሄድ የሚያስችል አቅም ላይ አይደለም የደረሰ ያለ ነው። የኛ አሁን እኛ በአቅማችን ልናደርገው የምንችለው ቢደረግ የምንለው የመጀመሪያ ህዝቦቹ ቢነሱ ቦታ ስለሌለ ከዋሻው ከወጣን ቦታ ያለንም የመጀመሪያ ማስቀመጫ 16 አባወራ ናቸው። እነሱ የመንግስት ቦታ ላምሻችላቸው ልስጣቸው ቦታ ትካቸው፣ ማፈናቀያ ግን ግድ ሲፈናቀል ካሳ ያስፈልጋቸዋል በሚል ወደ 3 ሚሊዮን 500 ሺህ ብር አካባቢ ነው የጠየቀው። መንግስት ቦታ ሊሰጥ ቃል ገብቶ ነበር። ግን እኛ ይሄንን በምን አይነት አግባብ ልንጥን እንችላለን? እሱ ከተነሳ በኋላ ግን እኛ ሙዚየም መገንባት ባንችል እቃ ቤት ሰርተን ንዋየ ቅድሳቶቹ በእቃ ቤት ይቀመጣሉ፣ ያ ማለት ከመበላሸት ይድናሉ። ከዛ በኋላ ወደ ሙዚየም እናስፈው ብንልም ይቻላል ማለት ነው። አሁን ባለበት ግን እኛ እንዲጎበኝ የሚለው ላይ አይደለም ትኩረታችን፣ ቅርሱ ከመበላሸት እንዲድን የሚለው ላይ ነው። ያን እዛ በኋላ ትውልዱ የራሱን ስራ የሚሰራውን እኛ ግን የእኛን ድርሻ ለመወጣት የምንሞክረው ቅርሱ በዝገት በውሃ ፍሳሽ ከምን ጥለዋለን እንደ ቀላል ነገር ስላል አይደለም ብድግ አድርገን እንደ ማንኛውም ዕቃ ሌላ ቦታ ላይ የምናስቀምጠው አይደለም። ምክንያት ውጭ ላይ እንስራ ብንል የቤተ ክርስቲያኑ አካል የሆነው ገደላማ ነው፣ ከላይ ናዳ አለበት፣ ውሃ ይመታዋል። ቅርሱ ለበለጠ አደጋ ማጋለጥ ስለሌለብን የተሻለ ቦታ ማግኘት ስላልቻልን ነው። በአይን የሚታይ የተጀመረ ነገር አለ ቦታው ላይ። አንደኛ ወደ ዋናው ቤተ ክርስቲያን መግቢያ በር እሱ መንገዷ አንድ ሰው እንጭ ተጨንቆ ነበር የሚተላለፈው፣ እሱ ተሰርቷል። በዚህ ወደ ቤተልሔም አቅጣጫ ወይም ግብር ቤት እንደዙ አበው አባቶች መነኮሳት የሚቀመጡባቸው ዋሻ እንደዙ ወደ እቃ ቤቱ አቅጣጫ የእቃ ቤቱ አካባቢ እሱ ተገንብቶ ስራ አገልግሎት እየሰጠ ነው። ሰው መንገዱ አሁን እንደፈለገ ይተላለፋል። ማቴሪያል ስራ ለመስራትም መውጣት መግባት ስለሚቻል እሱ ተገንብቶ ጥሩ ሁኔታ ነው ያለው። ሁለተኛ በቤተ ጊዮርጊስ በኩል እዛ ዋሻው ስር ላይ በቤተ ጊዮርጊስ በኩል ግንባታ ተገንብቶ አንድ ወጥ የሆነ ስራ ተሰርቶ ሩብ ነው የቀረው ሊጠናቀቅ እሱ ማለት ነው። አንድ ፔጅ ስራው እየቀጠለ ይሄድ ነበረ፣ ያው ነገሮቹ ያስተጓጉሉት ማለት ነው። ገዳሙ ከአዲስ አበባ ደሴ ከደሴ 164 ኪሎ ሜትር ርቀት ላይ፣ በሌላ በኩል ከባህር ዳር ጋሸና ከጋሸና 70 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። ገዳሙ ቀጥታ ለመርዳት በገዳሙ አካውንት መርዳት ነው፣ በገንዘብ ለሚፈልግ ማለት ነው። በማቴሪያል ለሚፈልግ ደግሞ ያው ባልናቸው መስመሮች ማቴሪያሉን ስሚንቶ፣ ብረታ ብረት፣ ቆርቆሮ ነክ፣ እንደዚሁ ሌሎችም የመነኮሳት መገልገያ የሚሆኑ የምግብ አገልግሎቶችን ማስገባት የሚችል አካል በተባለው ልክ በመስመሮች ማስገባት ነው። በገንዘብ በእንትን የሚሰጥ በቃ የሚሰጥ ማለት ነው።
በገንዘብ በቀጥታ በአካውንት ማስገባት የሚፈልግ ደግሞ የገዳሙ አካውንት አለ። የድባ መቅደሰ ማርያም አቡነ ሙሴ አንድነት ገዳም ተብሎ በገዳሙ ስም በገዳሙ መነኮሳት ጣምራ ፊርማ የተከፈተ በሊቀ ጳጳሱ ፈቃድ የተከፈተ አካውንት ነው። ይሄ 1011042379 በዚህ የድባ መቅደሰ ማርያም አቡነ ሙሴ አንድነት ገዳም ብሎ ንግድ ባንክ ላይ 1011042379 ነው። በዚህ ባስገብ ያስገባ አባቶችም ከመሳደድ ይችላል ይድናሉ፣ ቅርሱም ከመፍረስ ይድናል ማለት ነው። መናን ቢሳተፉ የቅርሱን ጉዳት ከመከላከል ባሻገር በገዳሙ የሚገኙ መነኮሳት የምግብ አቅርቦት በማጣታቸው በችግር ውስጥ ናቸው። በረሃብ ነው ያሉት። ምንም ይሄ የሚያደራድር እንትን አይደለም። ያሉበት ሁኔታ ላይ ጻፍ ላይ ነው ያሉት ከመበተን። እንደውም አሁን እኔ እዚህ ከመጣሁ ራሱ ምንድነው መፍትሄ ያለው ወይ እንዴት ነው አባቶች እኮ ችግር ላይ ናቸው እያሉ ሁሉ እየደወሉ ሁሉ ይጠይቁኝ ነበረ። እኔው እንኳን እና በጣም አስከፊ ችግር ላይ ነው ያሉት። ምክንያቱም እዛ አካባቢ ሌሎች አካባቢዎች የረጃ አካሎች ገባ ይያሉ ሲረዱ፣ የኛ ገዳም ግን ለመረዳት ምቹ አይደለም። ቦታው ገባ ያለ ነው፣ ከመስመር ወጣ ያለ ስለሆነ ከዛ አንፃር የሚረዱ ድጋፍ የሚያደርጉ አካላቶች እንኳን ገብተው ድጋፍ አያደርጉም ለገዳሙ። አይን ካላየ ደግሞ ሰው ማመን ይቸገራል ብዙ ጊዜና ገብቶ እንኳን ለማያት ሙቹ ባለመሆኑ ምክንያት ማንንም የደረሰልን አካል የለም። ገዳሙ ላይ ያገቡት የሚሰጥበት ሰዓት ነው። ከዛ አንፃር አሁን ምን ማለት ለዳቢ የሚሆኑ ሁሎች የሉም። ደረቅ የሚጠቀማሉ ባቄላ የሚሆን የለም። አባቶች አሉ በጸሎት ተወሰነው የሚኖሩ ዝጓን አባቶች፣ እነሱ አሁን የሚገለግሉበት እንደ ስኳር በሶ የለም። እንዳልኩት ዳቢውን እንኳን በሽሮ አድርጎ ለመብላት ሽሮ የሚሆኑ ነገሮች የሉም። አልባሳት ልብስ የሚቀይሩበት አያጭነት ውለው አርድቶች ለስራት ሲንቀሳቀሱ ውለው ልብስ እንኳን የሚቀይሩበት ልብስ የላቸውም። ልብስ ሲያጡ እንኳን እንዶር የሚባል ቅጠል ታውቃለህ? እንዶር የሚባል ቅጠል እሱ እግዚአብሔር ምስክሬ ነው፣ ቀጥቅጠው ነው በሱ ልብስ የሚያጥቡት። ልብስ ማጠቢያ እንኳን የለም ማለት ነው። ከትንሹ እንኳን የቤተክርስቲያን መገልገያ ጣንጧፍ አሁን አብያተ ክርስቲያናቶች አብዛኛውን የሚሸጡበት ሁኔታ ነው ያለው። እንደው አንዳንድ ግዙፋኑ ቤተክርስቲያኖች እኛ ጋር ግን ማይጠን እንኳን የማናጥንበት ሰዓት አለን። ከጣና እንኳን ተነስተነዋል። ከጣና እንኳን ተነስተነዋል። እና ብዙ ዘርፈ ብዙ ችግሮች ነው ያለው ገዳሙ። ያው የጻድቁ ፍቅር ስለሆነ ነው ቦታው ላይ እያኖረን ያለው ማለት ነው። ትኩረት እንዲሰጥበት ብቻ እንደው ያው ቅርሱንም ታሳቢ አድርገን እንድንይዘው። ይሄን አጣን ማለት ብዙ ነገር አጣን ነው። እውነት ለመናገር የኢትዮጵያን ታሪክ ሰብስቦ የያዘ ነው ማለት ይቻላል። ለማገነን አይደለም፣ የ1600 ታሪክ ያለው ነው። እና ይሄ በትኩረት ቢታይና በተለይ የአብነት ትምህርት ቤቶችን አሁን አብነት ትምህርት ቤት ካላጠናከርናቸው ቤተክርስቲያናችንን ከስር ካልተካን አባቶች ሲያልፉ ትውልድ ከተተካ ከባድ ነው። አብነት ትምህርት ቤቱም ትኩረት የሚሰጠው ነው። ሌላኛው የተዘነጋ የምለው በአት የቤት እጥረት አለ። አንድ መናንያን ብቻውን በአት ማግኘት ያስፈልገው ነበር። እኛ ግን 5-6 ነው ከአንድ ቤት የምንኖረው። ከአንድ ቤት 5-6 ነው። እንግዲህ አባቶች ሲጸልዩ ሲሰግዱ እራሳቸውን አግልለው ነው የሚሆነው እና በአት በጣም ችግር አለ። እና አካባቢው ላይ መብራትን ባለመኖር ምክንያት በጣም ችግር ነው። አሁን እንደ ሶላር ጀኔሬተር ነገሮች ቢጨማመሩ ቢኖሩ ይጠቅማሉ። በጣም ያው ትንሽ ቅድም እንዳልኩት ዘርፈ ብዙ ነው ችግሩ። ግን እንደው በተለይ ከምንም በላይ ቅድሚያ የሚሰጠው ግን አሁን የሰውን ሕይወት ማቆየት ነው እና የዕለት ምግብ የሚለው ግን በጣም አንገብጋቢ ችግር ነው። እነዚህን ዘርፈ ብዙ ችግሮች ለመፍታት የምእመናንን ድጋፍ የሚሻው በሰሜን ወሎ ዞን ዳውንት ወረዳ የሚገኘው የድባ መቅደሰ ማርያም ወአቡነ ሙሴ አንድነት ገዳም የበረከት እጃችሁን ዘርጉልን በማለት ይማጸናል። ውድ ተመልካቾቻችን፣ እንግዲህ እንዳያችሁት እስካሁን ድረስ እንዳያችሁትና እንደሰማችሁት አባታችን ቆሞስ አባ ዮሴፍ ድንበሩ በዚህ የድባ መቅደሰ ማርያም እና አቡነ ሙሴ አንድነት ገዳምና የፍንሰሀ ገዳመ ልዳ አቡነ ተክለ ሃይማኖት አንድነት ገዳም የሁለቱም ገዳም ዋና አስተዳዳሪ ናቸው። እዚህ ፊቴ የምታዩቸው እና ቃለ ምልልሱን እንደሰማችሁት እንግዲህ በዛ ቦታ ላይ ሶስት ችግር አለ። በጦርነት ውስጥ እንደመቆየቱ እንግዲህ በጦርነቱም ብዙ ተጎድተዋል። ሶስት ችግር አለ። አንደኛው ችግር
የቀለብ ችግር ነው። በዛ ያሉ አባቶች የቀለብ ችግር አለባቸው እንድደርሱላቸው እጃቸውን እንድዘረጉላቸው ይጣበቃሉ። ሁለተኛ ደግሞ ዋሻው እየፈረሰ እያፈሰሰ ስለሆነ ችግር ስላለበት ይህንን ፕላን አሰርተዋል። ይህም ፕላን እንግዲህ እንደምታዩት ይሄ ለቃቤት የተዘጋጀ ፕላን ነው። ይሄ በዚህ ፕላን ውስጥ የተዘጋጀው ለቃቤት ነው። ሁለተኛው ይሄ ቅርስ ይሄ ታሪክ መጥፋት ስለሌለበት በዚህ ሙዚየም ውስጥ ለማስቀመጥ ይህን ፕላን ባለሙያዎች ሰርተውላቸዋል። ይህንን ለማሰራት ነው። ሶስተኛው ችግር ይህንን ለመስራት16 ገበሬዎች በቦታው ላይ አሉ። ገበሬዎች አሉ 16 አባወራዎች ናቸው። እነዚህ 16 አባወራዎች እንዲነሱ ወደ 4 ሚሊዮን ብር ያስፈልጋል። ይሄንን ተከፍሏቸው አባወራዎቹ መንግስት ሌላ ቦታ ትክ ቦታ ይሰጣቸዋል እና ሄደው የሚሰፍሩበት መንግስት ትክ ይሰጣቸዋል። ግን ለነሱ የማቴሪያሉ የመስሪያው ገንዘብ ያስፈልጋል። ስለዚህ ግምቱ እስከ 4 ሚሊዮን ድረስ የሚያስፈልግ ብር ያስፈልጋል። እነኚህን ካስነሱ በኋላ በዛ ቦታ ላይ ይሄ ሙዚየም ይሰራል ማለት ነው። እንግዲህ በሰፊው አይታችሁታል ተገንዝባችሁታል። እና እንግዲህ የገዳሙ የባንክ ቁጥር ስልክ ቁጥር የዙ ያስተዳዳሪው ስልክ ቁጥር ተቀምጧል። በገዳሙ ስም የተከፈተው የባንክ ሂሳብ ቁጥር አስቀምጠናል። እንግዲህ በተለመደው አቋሁን እስካሁን ድረስ ታደርጉ እንደነበረው ትረዱ እንደነበረው ተሳተፉ እንደነበረው በቀጥታ በገዳሙ የባንክ ሂሳብ ቁጥር በመሳተፍ ሁላችሁም ተረባርባችሁ ይህንን ቅርስ ታሪክ እንዳይጠፋ እንድታደርጉ መልእክቴ ነው። በቅድስት ድንግል ማርያምና በአባታችን በጻድቁ በአቡነ ሙሴ በቃል ኪዳናቸው ስም ይህንን መልእክት ዛሬ አስተላልፈንላችኋል። እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም እንድትባረኩ በረከት እንዲደርሳችሁ የቅዱሳኑ በረከት እንዲያድርባችሁ የበኩላችሁን ድርሻ እንድትወጡና በቅርብ እየተከታተል ምን ላይ እንደደረሰ ስንት ብር እንደገባ ምን እንደተደረገ እየተከታተል እንነግራችኋለን። ባለፈው ለዋትሆ አቡነ ገብረ መንፈስ ቅዱስ በማህበረ ስላሴ አካባቢ እንደሚገኘው እንዳደረጋችሁት ለዚህም ገዳም ለቀለብ የሚሆን ለቦታው የሚሆን ደግሞ ለህንፃው እግዜር ያውቃል። ትልቁ ችግር ግን አሁን ሁለቱ ነው። አንዱ ለገበሬዎቹ ግምት የሚከፈለው ነው። የመጀመሪያው ደግሞ ቀለብ የዕለት ጉርስ የዓመት ልብስ ያስፈልጋልና እንድደርሱ ጥሪያችን ነው። አሁን ደግሞ ወደ ሁለተኛው አስደናቂ ገዳም ልውሰዳችሁ። ፈንሳሃ ገዳመ ልዳ አቡነ ተክለ ሃይማኖት አንድነት ገዳም ሌላኛው የምንመለከተው ገዳም ነው። ገዳሙ ከጻድቁ ከአቡነ ሙሴ ታሪክ ጋር ይያያዛል። ብፁዕ አባታችን አቡነ ሙሴ ወደ ዳውንት ምድር ሲገቡ ያረፉበት የመጀመሪያ ቦታቸው ነው። ከዛም ቦታ ላይ ሰርተው የሰወሩት በቅዱስ እስጢፋኖስና በቅዱስ ዮሐንስ ነጎድጓድ ስም ሰርተው የሰወሩት ቤተክርስቲያን አለ። እዛ ቦታ ላይ የከበሮና የዝማሬ ድምጽ ይሰማል። በእንደዚሁ ማለት ነው። ይሄ እንደው አባ ከሌ ስለበቁ ነው ከሌ ስላልበቃ ነው የሚያስብል ሁኔታ አይደለም።
ቦታው ላይ በመገኘት ማየት ይቻላል። እንግዲህ ባላታሽ ላይ የከበሮ ድምጽ የሚሰማበት ጸጥ ባለበት ሰዓት ላይ ሌሊት ላይ እንደገና ቀን ደግሞ የማይጠንት ማዓዛ የሚመጣበት ነው ማለት ስውራዊ ቦታዎችን የሚያረጋግጥ ነው። ብዙ ጊዜ ሰዎች እንደ አይነት ነገር ሲነገራቸው ማማን ይቸገራሉ። እንደው አሁን የስውር ዋሻ አለ እንዳለ ሲባል መቄትን ወስደን ብንመለከት ጠንበቆት መድኃኒዓለም ይባል በዚህ ቅርብ ሰዓት በእኛ አድሜ ከብትረሚው ሲጫወቱ ያገኙበት ሁኔታ ነው ያለው። እስከነ ታወተጉ እስከነ መጽሐፍቱ እስከነ ዋያ ቅድሳቱ ሙሉ ድረስ ማለት ነው። እንግዲህ የ10 15 ወይም የ17 ዓመት አካባቢ የሚሆን እድሜ ነው ይሄ። አሁን ያምለ ከዚህ 3 4 ዓመት በፊትም እንደዙ መቄት ወረዳ ላይ አግሪት አካባቢ ባያው የተገኘበት ሁኔታ ነው ያለው ያውነ ሙሴ ንጻዎች ማለት ነውና እዛ ቦታ ላይ ስጉር ያለበት ቦታ ሰው ቅዱሳን ያሉበት ቦታ ነው። ነገር ግን አካባቢ መመናን ይገለገለበት ነበር። በትንሹ ወደ 600 700 የሚሆን አባዋራ ህዝብ። ይህ ህዝብ እየራቀው ሲሄድ ለራሱ ቤተክርስቲያን እየሰራ ይሄኛው ገዳም እንዲሆንና ወደ በገዳምነት እንዲቀጥል የተደረገበት ሁኔታ ነው ያለው። እዛ ቦታ ላይ እንግዲህ ያው መመናኑ የሚገለገሉበት ቤተክርስቲያን ተሰርቶ ነው። ስውራን ዋሻ አለ ያልኩት እንደተጠበቀው ነው። የሚታዩ ዋሾችም አሉ የሚጎበኙ አሉ። አሁንም ድረስ አሉ ዋሻዎቹ። ግን ህዝቡ የሚገለገልበት ቤተክርስቲያን በጥንታዊ መልክ ክብ ቤተክርስቲያን ተሰርቶ በዛ መልክ ሲገለገል ነበረ። ገዳም ከሆነ በኋላ መነኮሳት ሊገኙ አልቻለም። አንዴ ሲፈርስ አንዴ ሲሰራ አንዴ ሲፈርስ አንድነቱ መነኮሳት ሲበተኑ መልሰው እንደመሰብሰብ ሲል 2011 ዓመተ ምህረት የወረዳው ቤተ ክህነትና ሀገረ ስብከቱ ገዳሙን ማስተዳደር አለብህ በሚል ወደ እኔ ያመጣውና ትንሽ ሁኔታዎች ውስጥ ታሰቡ ይከብዳሉ፣ ግን ያው ቤተ ክርስቲያናትና የላትም ባዶ ናት ብለን አንተዋትምና ተቀብለን ስራ ጀመርኩ ማለት ነው። ከዛ መነኮሳትን ማሰባሰብ ተጀመረ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ፍቃድ ነበረበት መሰና ነው ያለው ፍቃድ የሚሰራ ስላልነበረ መነኮሳት ተሰባሰቡ። ምእመናን ወደ ቦታው እንዲገቡ ለማድረግ ተሞከረ። ስንገባ ግን በሚያሳዝን ሁኔታ ቤተክርስቲያኑ ፈርሶ ነበር ያገኘ ነው። ዙሪያውን ፈራርሶ ግድግዳው መስኮት ሰርቶ ተንዶ ቆርቆሮ የሚያፈስ የተበጣጠሰ ነበር ያገኘ ነው። እሱን ቅድሚያ የሚሰጠው ስለሆነ ያለ ቤተክርስቲያን መገልገያ ስለማንችል፣ ምክንያቱም ላያችን ላይ ልናድብ ነው ነው ምእመናንን በማሰባሰብ በማስተባበር እንደዚ አንዳንድ የምናገኛቸው ልጆች እየያዝን ቤተክርስቲያኑ ሰርተን አሁን ጣራ ማልበስ ነው የቀረው። በስፍራው ከ35 እስከ 40 የሚደርሱ መነኮሳት አገልግሎት እየሰጡ ይገኛሉ። በአካባቢው ተከስቶ በነበረው ጦርነት ሳቢያ መነኮሳቱ ተቸግረዋል። የአካባቢው ሕዝብም በጦርነቱ በመጎዳቱ ሳቢያ ያቀርብላቸው የነበረው ድጋፍ ተቋርጦባቸዋል። መነኮሳት በቦታው ላይ ተሰባስበው አሁን ወደ 35 በላይ መነኮሳት ቦታው ላይ አገልግሎት እየሰጡ ነው ያሉት። እነሱም ተመሳሳይ ችግር ነው ያላቸው። የሚገርመው ምእመናን ወደ ደጃቸው መምጣት አይችሉም። ያው እንደሚታወቀው የኛ አካባቢ ነሐሴ 24 ንግስ ይነገስ ነበረ። እሱ መገኘት አልቻለም። የክርስቶስ ስምራና የአቡነ ተክለ ሃይማኖት ገዳም እንደመሆኑ መጠን እረፍት ባላቸው ይከበር ነበር። የተቋረጠበት ሁኔታ ነው ያለው። የአካባቢው ሁኔታ ስለሚታይ ስለሚታወቅ ታህሳስ 24ም በተመሳሳይ እዛም ያሉ መነኮሳቶቹ አሁን ያው ለረሃብ ነው ተጋልጠው ያሉት። ያው ችግሩ አሁን የኢትዮጵያ ገዳማት አብዛኞቹ እራሽ መሬት የላቸውም። የድሮ በነገስታቱ ያገኙት የነበረ ክብር የለም፣ ተቋርጧል። ጭረህ ግባ ብቻ ነው። ከዛ አንጻር አሁን የኢትዮጵያ ገዳማት ለድህነት እየተጋለጡ ያሉት የራሳቸውን ድርሻ ስለተወሰደባቸው ነው፣ ድርሻቸውን ስላላገኙ ነው። ገዳማት እጃቸውን ወደ ምእመናን ዘርግተው እንዲኖሩ የተገደዱበት ሁኔታ ማለት ነው እና አበው መነኮሳት ችግር ላይ ነው ያሉት። ሁለተኛው ቤተክርስቲያኗን ፀሐይ ዝናብ እየተፈራረቀበት ወደ መፍረስ ደረጃ ሊመለስ ነው ማለት ነው። መልሶ እኛ የፈረሰ ቤተክርስቲያን አድሰን እንድንሰራ ደረጃውን ጠብቀን ጫፍ ላይ የደረስን በኋላ ቆርቆሮ ባለመኖሩ ያው ለችግር ቤተክርስቲያኑ ለመፍረስ ሁለተኛ እየተዳረገ ያለበት ሁኔታ ነው ያለው እና በተለይ የመነኮሳት ምግብና ቆርቆሮ ብቻ ነው እዛ ላይ የሚያስፈልገው። ሲቀጥል በርና መስኮቶች እነዚህ ምእመናኑ እየተዳከመ ያለበት ሁኔታ ነው። አሁን ወደዛ አካባቢ ያሉ ማህበረሰብ ገበሬው በሚችለው ያግዝ ነበር፣ ተረጅኗል ገበሬው። ምክንያቱም በጦርነት ሲጨፈጨፍ የከረመ ህዝብ ነው። አላዘመረም፣ አላመረተም፣ ምርት የለውም። እሱ ራሱ እጁን ዘርግቶ ወደ መንግስት እየጠየቀ ያለበት ህይወት ነው። በሀዘን ላይ
ሞራላዊ ድጋፍ ያስፈልገው አይደለም የገንዘብ ድጋፍ ማለት ነው። ወገኑን ልጁን አባቱን እናቱን በተሰውን ያጣበት ሁኔታ ነው። እንግዲህ አስከፊ ነበር ዛ አካባቢ ላይ የነበረው ጦርነትና ከዛ አንፃር እንኳን ገዳማትን ዙሮ የሚደግፍበት ራሱንም የሚደግፍበት አቅም ላይ አይደለም ያለው ህዝቡ። ከአዲስ አበባ ተነስተን ደሴ ከደሴ ዳውንትን መጣና 06 ቀበሌ ፈንሳሃ ቀበሌ ብለን መምጣት ነው። ከጋሸናም سنነሳ ከባህር ዳር ጋሸና ከጋሸና ዳውንቶልን በመምጣት ያው 06 ቀበሌ ብለን ነው መናገኘው። ከጋሸና 70 ኪሎ ሜትር ከደሴ 154 ኪሎ ሜትር ርቀት ላይ ይገኛል ማለት ነው ለዋን ነው ከተማ። ከዛ ፈንሳ በሚል ቀበሌ ፈንሳ 06 ቀበሌ ብለን ብንመጣ በግር እናገኘዋለን ማለት ነው ከከተማው የ1 ሰዓት ርቀት በኋላ። ፈንሳ ገዳም አልዳ አቡነ ተክለ ሃይማኖት አንድነት ገዳም የኢትዮጵያ ንግድ ባንክ ይላል። ይሄም በሀገረ ስብከቱ ሊቀ ጳጳስ ወይም በወረዳ ቤተ ክህነቱ ተነሳ አነሳሽነት የተከፈተ አካውንት ነው። 1247880306 1247880306 ፈንሳ ገዳም አልዳ አቡነ ተክለ ሃይማኖት አንድነት ገዳም በዛ አካውንት ቢላክ ቤተ ክርስቲያኑንም ከድንጨርሰው እንችላለን አባቶችንም እናገዛለን ማለት ነው። በዚህ ገቢ ከተደረገልን በአካልም ያመጣም ካለ ከአባቶች ጸሎት ተቀብሎ ቢሄድ የተመረጠ ነው እና ወደ 600 ቆርቆሮ የሚያስፈልገው በሁኔታ ነው ያለው። መነኮሳቶቹም ባትም ያው ተጨማሪ ባት ያስፈልጋቸዋል። ቀደም እንዳልኩት 3 4 ይሆኑ ነው የሚኖሩትና እሱም መንኮሳት ባተንም ታሳቢ ቢደረግ ጥሩ ነው። ይሄ ነው ያለው ሁኔታ። በመመናን ትጋት የተሰበሰቡት አባቶች እንዳይበተኑ ሁለተኛ የኢትዮጵያ ገዳማትን ከልመና ነፃ የሚያደርግ ስራ ቢሰራ እንፈልጋለን ማለት ሁልጊዜ በየአመቱ ጥሪ ለማኒዎች ሆነን ሳይሆን መኖር ያለብን ራሳችን የሚያስችል ልማት ተዘርግቶ የታቀዱ እቅዶች አሉ ገዳሙ ላይ። አሁን እዛኛው የእንሰሳት ማርባት ስራዎች ፕሮጀክት አሉ የነብ ፕሮጀክት አሉ። እነዚህ ተደግፈውን ከልመና ነፃ ወጣን ምመናንም ከጊዜ ከመሳብ ነፃ ብንወጣ እምነውም ነው። አመሰግናለሁ። የፍንሳ ገዳመ ልዳ አቡነ ተክለ ሃይማኖት አንድነት ገዳም ሁለት ነገር ያስፈልጋዋል። አንደኛው በዚህ ቦታ ያሉት በዙ በጦርነቱ ምክንያት የተጎዱ አባቶች ስለሆኑ ባስቸኳይ የቀለብ እርዳታ አው ለአባታችን ለአቡነ ተክለ ሃይማኖት አንድነት ገዳም ባስቸኳይ የቀለብ እርዳታ ለአባቶች ነው የሚያስፈልገው። ታሪኩን እንደሰማችሁት አባታችን ተናግረዋል። ሁለተኛ ደግሞ ሁለት ነገር ቤተክርስቲያኑ ተሰርቷል ህንጻው ታንጿል ያው እንደነገሯችሁ ታንጿል ግን የበር የመስኮት የቆርቆሮ ችግር ነው ያለው። ስንት ቆርቆሮ ይፈጃል? 600 ቆርቆሮ ይፈጃል። 600 ቆርቆሮ ይፈጃል። በር መስኮት 600 ቆርቆሮ ነው የሚያስፈልገው። እግዚአብሔር የፈቀደላችሁ ይሄም የቅዱሳን ገዳም ይሄም የቅዱሳን ገዳም ነው። እንግዲህ እንዳያችሁት የፈረሰ ነው ቤተክርስቲያኑ እየፈረሰ ነው በጣም ያሳዝናል። ስለዚህ ይሄም ቤተክርስቲያን እንደ እግዚአብሔር ፈቃድና ቸርነት እግዚአብሔር ቢፈቅድላችሁ እግዚአብሔር የፈቀደለት ሰው ቢኖር ለዚህ ቆርቆሮ 600 በርና መስኮት አንዳንድ መካፈል ይቻላል። ለበሩም ለመስኮቱም እግዚአብሔር የፈቀደላችሁ በረከት እንዲደርሳችሁ ነው ምናሳስባችሁ። እንግዲህ እንዳያችሁት እንደሰማችሁት እግዚአብሔር የፈቀደላችሁን ያህል ለአቡነ ተክለ ሃይማኖት አንድነት ገዳም ለቆርቆሮና ለቀለብ ለበርና ለመስኮት
አስዋጽኦ እንድታደርጉላችሁ ይሄው አቀርበናላችኋል። እናመሰግናለን። እግዚአብሔር ይስጥልን። በረሃ ነው። በረሃውን ይውት እንግዲህ በረሃውንም እንድታዩት ወደዚህ ሀገርም ደግሞ የመጣችሁ እዛው በቦታው በሰሜን ወሎ ሀገረ ስብከት ነው የሚገኘው። በሰሜን ወሎ ሀገረ ስብከት ዳውን ወረዳ ውስጥ ነው የሚገኘው። ስለዚህ በቦታውም ደርሳችሁ ማየት ትችላላችሁ ማለት ነው። ለዚህኛውም ገዳም ለምታደርጉት አስተዋጽኦ አመሰግናለሁ። አስተዳዳሪው እኚሁ ቆሞስ አባ ዮሴፍ ድንበሩ ናቸው። ተክለ ሃይማኖትንም የሚያስተዳድሩት ድባ ማርያምንና አቡነ ሙሴንም ገዳም የሚያስተዳድሩት እኚሁ ናቸው። ደውሉላቸው። እንግዲህ በየረድ ቴዎድሮስ ሚዲያ ላይ ይህን አስተላልፈንላችኋል። ላይክና ሼር በማድረግ ለብዙ ሰው እንዲደርስ አድርጉልን። እናመሰግናለን። እግዚአብሔር ይስጥልኝ። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።